እሺ ተማሪዎች እንደምን አላችሁ? በዚህ ቱቶሪያል ስር የምንመለከተው ስለ ዊንዶውስ ሰርቨር 2008 ኮንፊግሬሽን ነው። በዚህ ቱቶሪያል አሁን በምናወራው ቶፒክ ስር እንዴት DHCP ኮንፊገር ማድረግ እንዳለብን እንመለከታለን። እንግዲህ ከዚህ በፊት ስለ አክቲቭ ዳይሬክተሪ፣ ስለ DNS እና ስለ ሌሎች ሮሎች አድ እንዴት እንደምናደርግ ተመልክተናል። ዛሬ ደግሞ የምንመለከተው DHCP ሮልን እንዴት አድ ማድረግ እንዳለብን እንመለከታለን ማለት ነው። እና ከዚህ በፊት እንዳወራነው ሁሌ ሮል አድ በምናደርግበት ሰዓት የምንነሳው ከዚህ ከሰርቨር ማናጀር በምትባለው ኦፕሽን ነው። እዚህ ጋር ሰርቨር ማናጀር ከስታርት ሜኑ ቀጥሎ ያለችው ነገር እሱ ላይ ክሊክ እናደርጋለን። ኦፕሽኖች ይመጡልናል ሁሉ ጊዜ ሰርቨር አድ ለማድረግም ወይም ደግሞ ሪሙቭ ለማድረግም የምንገባበት መንገድ እቺ ሰርቨር ማናጀር የምትባል ኦፕሽን አለች ማለት ነው። እና ክሊክ ስናደርግበት ሜይቢ ስፔሻሊ አዳዲስ ሰርቨሮች ከሆነ ኮንፊገር ያልተደረገ ከሆነ ባይ ዲፎልት እዚህ ላይ ነው የመጀመሪያ ኦፕሽን ላይ ሰርቨር ማናጀር ላይ ሆነና እዚህ አካባቢ ብዙ የምናየው ነገር አይኖርም ማለት ነው። እና እኛ ወዲያውኑ ወደ የት መሄድ ይኖርብናል? ወደ ሮልስ ስንሄድ እዚህ አካባቢ አሁን እየፈለገ ነው የተጫኑ ሮሎች አጠቃላይ ኢንፎርሜሽኖችን ኮሌክቲንግ ዴታ እያለ ነው። እሱን እንጠብቃለን እስኪመጣ ድረስ። እስከዛ ድረስ ግን እዚህ አካባቢ ያለውን እና እዚህ በቀኝ በኩል ያለውን ነገር በደንብ ማየት ነው። ዞር ብሎ እያንዳንዱን ነገር መመልከት አስፈላጊ ነው። አሁን ለምሳሌ አሁን እዚህ ጋር በመጣ እንደዛ አይነት ዊንዶ ይመጣል ማለት ነው። መጀመሪያ ላይ ክሊክ ቢደረግ ሰመሪ አጠቃላይ ስለ ኮምፒውተር ኢንፎርሜሽን ነው የሚያወራው። እዚህ ጋር ስትመለከቱ የዶሜን ኦልሬዲ የተጫነ ስለሆነ ምናምን እዚህ ጋር ታገኙታላችሁ። ነገር ግን አላማችን ሮል አድ ማድረግ ስለሆነ ወደ ሮል ላይ ክሊክ እናደርጋለን። እዚህ ጋር ምን ያህል ሮሎች እንደተጫኑ እዚህ ጋር ሰመሪ ኦፕሽን ይመጣልናል ማለት ነው። እና በዚህ ኮንቴክስት አሁን ሁለት ሮሎች እንደተጫኑ ያሳየኛል። አክቲቭ ዳይሬክተሪ ዶሜን ሰርቪስ እና DNS ሰርቨር ሁለት ሮሎች አድ ተደርገዋል ማለት ነው። አሁን በእኛ ሐሳብ በእኛ ቶፒክ አሁን DHCP ነው አድ የምናደርገው። ስለዚህ ሮል አድ ለማድረግ ወዴት እንመጣለን? እዚህ በቀኝ በኩል አድ ሮልስ ወደምትለው ኦፕሽን እንመጣለን። አድ ሮልስ ላይ ክሊክ ስናደርግ መጀመሪያ የሚመጣልን ይሄ አጠቃላይ ሐሳብ ነው። ምንድነው የሚለው before you continue verify that ከመጀመራችሁ በፊት ሁሉም ይጠይቃል። አድ ሮልስ ላይ ክሊክ ባደረግን ቁጥር ይጠይቃልና the administrator account has strong password administrator account ይሄኛው አካውንት ማለት ነው። እኔ የገባሁበት ፓስወርድ እንዳለው አረጋግጡላል። ፓስወርድ ያስገድደናል የሆነ ታይም ላይ፣ ስለዚህ መስጠት ይኖርብናል። ኔትወርክ ሴቲንግስ such as IP address ኮንፊገር ተደርጓል አልተደረገ የሚለውን ቼክ አድርጉላል። ለምሳሌ አሁን የኔ ኮምፒውተር IP አድረስ አለ ወይስ የለው የሚለውን ቼክ አደርጋለሁ። እነዚህ ነገሮች ለማስታወስ ያህል ነው። እናንተ ኮንፊገር ካደረጋችሁ ይሄን ሁሉ ቼክ ማድረግ ላይኖርባችሁ ይችላል። ግን ይሄንን ከረሳችሁ ደግሞ በኋላ ላይ ስለሚያስቸግራችሁ ከዚሁ ማስታወስ አስፈላጊ ነው ማለት ነው። ስለዚህ አሁን IP አድረስ ሰጥቻለሁ አልሰጠሁም የሚለውን ቼክ ለማድረግ ነው። ዩሲ IP አድረስ ተሰጥቷል ማለት ነው። አንድ ነው የኔ IP አድረስ። ስለዚህ የኔ ሰርቨር IP አድረስ አለው ማለት ነው። ስለዚህ ፓስወርድ አለው፣ እንደገና ደግሞ IP አድረስ አለው። ሴኩሪቲ አፕዴት ብዙ አስፈላጊ ላይሆን ይችላል አሁን ለዚህ ለቱቶሪያል። ስለዚህ ከዛ በኋላ ወዴት እንላለን? ኔክስት ላይ ስትመጡ እንግዲህ እዚህ ጋር ግሬድ ሆኖ ቲክ የተደረጉት የተጫኑ ዶሜን ሰርቪሶች ናቸው፣ ሮሎች ናቸው። አክቲቭ ዳይሬክተሪ ዶሜን ሰርቪስ ቅድም እንዳየነው ነው። DNS ሰርቨር ኦልሬዲ ተጭኗል። አሁን የምንፈልገው DHCP ሰርቨር ነው። DHCP ሰርቨር እዚህ አካባቢ ነው ያለው። እሱም ቦክሱ ላይ ነው ክሊክ የማደርገው። ፕሊዝ ዌይት ብሏል። እሺ አይ ዊል ዌይት ደርሰን ደቂቃ ጠብቃለሁ። መጥቷል፣ ቼክ ተደርጓል። ከዛ በኋላ ኔክስት ይላል ማለት ነው። እዚህ ጋር ደግሞ ኢንትሮዳክሽን ስለ DHCP ምን እንደሚሰራ በነገራችን ላይ DHCP ምን ይጠቅማል የሚለው ማወቅ ጥሩ ነው። DHCP ወይም ደግሞ ዶሜን ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል እንደማለት ነው። ለኔትወርክ ላይ ላሉ ክላየንቶች IP አድሬስን አውቶማቲካሊ የሚሰጥ ሰርቨር ማለት ነው። በአጭሩ እዚህ ጋር ሲሙራሱ ያሳያል ዳይናሚክ ሆስት ኮንፊግሬሽን ፕሮቶኮል እና ዋና ዓላማው IP አድሬስ መስጫ ማሽን ነው። በአጭሩ ይሄንን ነው የሚያወራውና DHCP ለምን እንጭናለን ሲባል ኔትወርክ ላይ ላሉ ክላየንቶች አውቶማቲካሊ እኛ ሳንሰጥ እሱ ራሱ IP አድሬሶችን እንዲያከፋፍል ለማድረግ በመንፈልግበት ጊዜ ነው። ስለዚህ እሱ ስለዛ ነው የሚያወራ ሐሳብ ነው። ይሄ ኮንሰፕት ነው። ብዙ እዚህ ጋር እንቆይም ኔክስት እንላለን።
እዚህ ጋር የምትመለከቱት አይፒ አድሬስ የሰርቨሩ ቅድም ያያችሁት ማለት ነው። እዚህ ጋር መጥቼ ያሳየኋችሁ የሰርቨሩ አይፒ አድሬስ ነው። እዚህ ጋር ያለው ቨርዥን 4 ነው። ስለዚህ እዚህ ጋር የምንሰራው ነገር አለ ኔክስት ብቻ ነው የምንለው ማለት ነው። እዚህ ጋር ደግሞ የምትመለከቱት ፓረንት ዶሜን የኔ ዶሜን ማን ነው የሚለው ነው እና ይሄ this is my domain name ዶሜን ኔም ለማወቅ እዚህ አክቲቭ ዳይሬክተሪ ጋር ስትመጡ you can find your domain name አክቲቭ ዳይሬክተሪ ኮምፒውተርስ እንደምናምን ላይ ጋር ስትመጡ ዶሜናችሁ ማን እንደሆነ እዛ ጋር ነው በደንብ ማወቅ አለባችሁ። እዚህ ጋር የራሳችሁን ዶሜን ነው መጻፍ ያለባችሁ። ሌላ ነገር ከጻፋችሁ ሊሰራ ስለማይችል ማለት ነው እና አሁን የኔ ዶሜን hasa.local የሚለው ነው። ስለዚህ እዚህ ጋር ተጻፈውና እዚህ ጋር ያለው አንድ መሆን አለበት ማለት ነው። እዚህ ጋር ደግሞ preferred DNS server IP address ይላል። preferred DNS IP address DNS ቅድም እንዳየነው ራሱ ይሄ ኮምፒውተር አሁን የሰርቨር የተጫነበት ኮምፒውተር ራሱ DNS ነው። ስለዚህ የራሱን IP አድሬስ ነው የሚሰጠው ማለት ነው። ቅድም እንዳያችሁት ደግሞ የዚህ የIP አድሬሱ 192.168.1.1 ነው ማለት ነው። ስለዚህ የራሱን IP አድሬስ ነው እዚህ ጋር የሚደግሙ ምናልባት ሌላ DNS ካለ ይሄ DNSን ጽፋልኝ አሁን በእኛ ኮንቴክስት IP አድሬሱ የራሱ የሰርቨሩ ነው። ከዛ ቫሊዴት ሲናደርግ ቫሊድ እውነተኛ ማለት ነው ተረጋግጧል። ኦልተርኔቲቭ አንተ ተጨማሪ ነው የሚለው ተጨማሪ የለንም አንድ ብቻ ነው ያለን አማራጭ ኔክስት ማለት ነው። እዚህ ጋር ዊንስ ምንድነው የድሮ ኮምፒውተሮች በዚህ ያስፈልጋሉ አያስፈልግም የሚለው ማለት ነው። በዚህ ኮንቴክስት ዊንስ is not required ለዚህ ቦታ ዊንስ አያስፈልግም ማለት ነው። ስለዚህ ምን ይላለው ቀጥታ ኮምፒውተሩ መረጠልኝ ወስድና ኔክስት እዚህ ጋር ነው እንግዲህ ዋና ስራ የምንሰራው። scope is the range of IP address ስኮፑን እዚህ ጋር ነው የሚሰጠው ማለት ስኮፕ ጋር ነው ወሳኙ ስራ የሚሰራው። ስለዚህ ስኮፕ ላይ መጣና እዚህ ጋር አድ የምትለው ኦፕሽን አለች። አይ ካን ክሊክ ኦን አድ ስኮፕን የምፈልግነውን ማርት እንችላለን። ለምሳሌ የኔ ሃሳ IP ማለት ይችላል ማለት ነው። የፈለጋችሁትን you can just name ነው ሲም ስለሆነ ምንም ችግር የለውም። እዚህ ጋር ደግሞ የመጀመሪያ ከየት ጀምር የቱ ጋር ይለቅ የሚለው ነው starting IP address and IP address in this case ለምሳሌ የሰርቨር ኦሬዲ አንድ ወስዷል ከአንድ እንዳይጀምር አደርጋለሁ 192.168.1 ለምሳሌ ከ5 ጀምሮ ይጀምር እንበል። ከዛ ደግሞ 191 አይነት መሆን አለባቸው IP አድሬሶቹ። ለምሳሌ እዚህ ጋር 100 ሊበል ከ5 እስከ 100 እንደማለት ነው። ያ ማለት ምን ማለት ነው? እነዚህ ፕራይቬት IP አድሬስ ክላስ C ስለሆነ እነዚህ ሶስቱም ቁጥሮች አንድ መሆን አለባቸው። they must be unique they must be the same መጨረሻ ላይ ያለው ይሄ ብቻ ነው የሚለያየው ማለት ነው። እነዚህ ብቻ ናቸው የሚለያዩት። ስለዚህ ይሄ ሬንጁ ስታርቲንግ ከዚህ ስለዚህ ምን ማለት ነው? በሌላ መንገድ ሰርቨሩ ወይም ደግሞ DHCP IP አድሬሱን ሲሰጥ ከ5 ጀምርና እስከ 100 ድረስ ባሉ ቁጥሮች ለእያንዳንዱ ኔትወርክ ላይ ያሉ ክላይንቶች ያከፋፍላል ማለት ነው። አክቲቬትድ መሆን አለበት ቲክ መደረግ አለባት። ዲፎልት ሰሜት ምናምን ካለን you can just write here ከሌለ ደግሞ መተው ይቻላል። ኦኬ ብዙም ችግር የለውም ማለት ነውና ስታርቲንግ IP አድሬሱና የመጨረሻውን ከጻፍን በቂ ነው። ኦኬ እንላለን ማለት ነው። እዚህ ጋር እንደምትመለከቱት it is already range ተጽፏል ማለት ነው። ስለዚህ ቀጥሎ ምንድነው next እዚህ ጋር select DHCP version 6 stateless mode configuration for this server ይሄ DHCP version 6 ሲምፕል IP address latest የIP address ቁጥሮች አሉ አሁን ቅርብ ጊዜ መጡና እነዚህን ኢኔብል አድርግ ለባባ ምናልባት ወደፊት አክቹዋል ኔትወርክ ላይ በምንሰራበት ጊዜ ስለ DHCP version 6 ኢኔብል እናደርገው እንችላለን። አሁን ለላብ አላማ ግን ብዙ ማስፈላጊ ስላልሆነ can just disable it next authentication ወደ DHCP ሰርቨር በመንጋበት ሰዓት ላይ የራሱ IP እና ፓስወርድ ምንድነው የራሱ ፓስወርድ እና ዩዘር ኔም ያስፈልገዋል ወይስ የኮምፒውተሩን የሰርቨሩን ይጠቀመን የሚለው ነው። እኛም በዚህ ኮንቴክስት use the current credential የዚህ የአድሚኒስትሬተርን እንዲጠቀም ዩዘር ኔሙ ይሄ ነው ፓስወርዱ የአድሚኒስትሬተሩን እንዲጠቀም እናደርጋለን። ተጨማሪ ያስፈልገን ማለት ነው። ከዛን እንላለን next ይሄ አጠቃላይ እዚህ ጋር የምንመለከተው this is a summary እስካሁን ድረስ የሰራሁት IP የሰርቨሩ ይሄ ነው ዶሜኑ ይሄ ነው የዶሜኑ IP ይሄ ነው ኔሙ ስኮፕ ኔሙ ይሄ ነው። እዚህ ጋር እንዳለ አጠቃላይ ኮንፊገር ያደረካቸው ነገሮች በሙሉ አሉ ማለት ነው። መጨረሻ ላይ ምን ማለት አለብኝ I can say install ኦኬ ኢንስቶል ማድረግ ይኖርብኛል ማለት ነው።
ትንሽ መጠበቅ ይኖርብናል። አልጨረሰም እስካሁን ተወሰነ ጊዜ መቆየት ነው። ኦኬ እንደምንመለከተው ኢንስታሌሽን አልቋል ማለት ነው። ልክ ሲጨርስ ክሎዝ የሚለው ላይ ክሊክ አደርጋለሁ። አሁን እዚህ ጋር እንደምትመለከቱት 3 የተለያዩ ሮሎች ተጭነዋል ማለት ነው። እና እዚህ ጋር ወደ ሮል ስትንመጣ የምናገኘው እነዚህ 2-3 ሮሎች መጫናቸውን እንመለከታለን ማለት ነው። ስለዚህ በአጭሩ ዶሜን ምንድነው DHCP ሰርቨር እንዴት እንደምንጭን ተመልክተናል ማለት ነው። ስላያችሁ